ሰላም የኢትዮ ግሎባል አካዳሚ ቤተሰቦች ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ኢንተርፕረኒየር ኮምፒተንስ ኤንድ ኤንቫይሮንመንት የሚለውን እናያለን። Under this topic, entrepreneur mindset which will address subtopic who becomes an entrepreneur, qualities of a successful entrepreneur, what is the entrepreneur skill, what is entrepreneur task, and wealth of an entrepreneur የሚሎችን እናያለን። and entrepreneurship and environment የሚሎችን እናያለን። ሰፋ ያለ ነው እንደ ሁኔታው ሜቢ ሚረዝም ከሆነ በፓርት ልናየው እንችላለን። በት ኢንተርፕሪኒየር ኮምፒተንስ ኤንድ ኢንቫይሮንመንት ምንለው ግን የሚይዘው ምንድነው? እነዚህ ሰብ ቶፒኮች ማን ናቸው? who becomes an entrepreneur, qualities of a successful entrepreneur, entrepreneur skill ናቸው። እነዚህ በሁለት ከፍለን እናያቸዋለን። ጀነራል and people management skill and entrepreneur tasks and wealth of an entrepreneur and entrepreneurship and environment የሚሉትን እናያለን በዚህ ቶፒክ ማለት ነው። so entrepreneur mindsets. First one, who becomes an entrepreneur? Anyone who with the following characteristics can be an entrepreneur. ማንኛውም ሰው እነዚህ ሞር ያሉት ኢንተርፕሬነር መሆን ይችላል። the one what the young professional, the one who is young professional, increasing young highly educated people often with entrepreneurial qualification are skipping the experience of working for established organization and moving directly to work on established their own venture. እንግዲህ ሞር እነዚህ ያንግ ፕሮፌሽናል ምንላቸው በሆነ ሙያ የሰለጠኑ በሆነ ሙያ ትምህርት ያገኙ የተማሩ ኤዱኬትድ የሆኑ ሃይሊ ያንግ የሆኑና ኤዱኬትድ የሆኑ ምንድናቸው? ኳሊፊኬሽን አላቸው፣ የመስራት አቅም አላቸው። አንድ ሰው ያንግ ከሆነ በሆነ ሙያ ከሰለጠነ ስራ መፍጠር ይችላል። ስራ መፍጠር ይችላል፣ በዛም ውጤታማ መሆን ይችላል። so the young professionals can be what? Entrepreneur. The second one is inventors. አዲስ ግኝት የሚያገኙ ሰዎች እነዛ ምንድን ናቸው? ኢንተርፕሬነር ናቸው። ኢንተርፕሬነር መሆን ይችላሉ። so the inventor is someone who has developed an innovation develop የሚያደርግ who has what? decided to make career out of presenting that innovation to the market. ይሁን ኢኖቬሽን ወደ ማርኬት የሚያቀርብ ሰው ያ ምንድን ነው? ኢንተርፕሬነር ነው። it may be what? a new product or it may be idea for a new service. አዲስ አገልግሎት ለመስጠት ወይም አዲስ ፕሮዳክት ለማምረት የሆነ ሀሳብ የሚያመነጩ ሰዎች it may be highly teach, it may be based on what? a traditional technology. እነዚህ በጣም እውቀት ያላቸው የመፍጠር ችሎታ ያላቸው ምንድን ኢንቨንተር ምንላቸው ስራ ኢንተርፕሬነር የመሆን አቅም አላቸው ማለት ነው። the excluded ምንላቸው ምንድን ናቸው? የተገለሉ ማለት ነው። የተገለለ እንዴት ነው ኢንተርፕሬነር ሊሆን የሚችለው ልትሉ ትችላላችሁ። እነዚህ የተገለሉ ማህበረሰቦች ብዙ ጊዜ ኮሚኒቲ ሊሆን ይችላሉ። እነዚህ ኮሚኒቲዎች ሊሆን ይችላሉ ብዙ ጊዜ የተገለሉ ወይም አንድ ግለሰብ ሊሆን ይችላል የተማረ ስራ ማግኘት ያልቻለ እነዛ ምን መሆን ኢንተርፕሬነር መሆን ይችላል። ለምን? የሆነ ኮሚኒቲ አሁን ከሆነ ኮሚኒቲ ዲስፕሌስ ከሆነ ያ እርስ በርሳቸው ምን ይሆናሉ? የሆነ ፕሮዳክት ያመርታሉ፣ ሼር ይደራረጋሉ። አዛታ ክሬቲንግ ኤኒ ጆብ አለ አዲስ ነገር እየፈጠሩ ይሄዳሉ። ስለዚህ የተገለሉ ማህበረሰብ የተገለሉ ግለሰቦች ወይም ስራ ያላገኙ ወጣቶች ሊሆን ይችላሉ። እነዛ ኤክስክሉድ ሊሆን በዛ ፕሬሸር ምክንያት ምን ይሆናሉ? አዲስ ነገር መፍጠር ይችላሉ ማለት ነው። some people turn to the entrepreneur career because nothing opens to them. የሆነ ነገር ከሌለ አዲስ ነገር ለመፍጠር አንድ ሰው ሲያጣ ነው ወደ ሌላ የሆነ ነገር ለማግኘት የሚጥረው። አዘተረ that is የሆነ ነገር ስለሌለው ወደ ነገር መስራት ይፈልጋል። displaced community and ethical and religion minority እነዚህ displaced የሚሆኑ ኮሚኒቲዎች ኤቲካሊ በዘርና በሃይማኖት አናሳ የሆኑ የሚገለሉ have not been invited to join the wider economic እንግዲህ ዋይደር ኮሚኒቲ ጋር ምን እንዲሆኑ አይደረግም፣ ኢንቫይት አይደረጉም፣ አንድ ላይ እንዲሆኑ አይፈቀድም ማለት ነው። እንዲህ ምኑ
ከምንድነው ቫራይቲ የሆነ ሶሻል ካልቸራል ፖለቲካል ኤንድ ሂስቶሪካል ሪዝን በእነዚህ ምክንያቶች ሊወገዱ ይችላሉ ሊገለሉ ይችላሉ as a result they may form their own internal network ውስጥ ለውስጥ እርስ በርሳቸው ኔትወርክ ይፈጥራሉ ነገሮችን እዛው ሼር ይደራረጋሉ ትሬድ ይደረጋሉ ንግድ እርስ በርሳቸው ይነጋገዳሉ so perhaps with ancestral country ናቸው ሀገሮችም ሊሆን ይችላሉ እንደዚህ በሚሆንበት ጊዜ ሶ ኤክስክሉድድ ምንላቸው ኢንተርፕሬነር መሆን ይችላል ሶ ኢንተርፕሬነር መሆን የሚችሉ ማን ናቸው ማለት ነው the inventor one the young professional and the excluded society or excluded group the excluded person becomes an entrepreneur what are the quality of an entrepreneur entrepreneur qualities ምንላቸው ምን ናቸው እንግዲህ in order to be successful an entrepreneur should have the following qualities እንግዲህ አንድ ሰው ኢንተርፕሪነር ለመባል ምን መሆን አለበት ማለት ነው እነዚህ ኳሊቲዎች ሊኖሩት ይገባል እነዚህ ኳሊቲዎች ሊኖሩት ይገባል what so opportunity seeking መሆን አለበት ስራ የሚፈጥር መሆን አለበት persevering መሆን አለበት persevering ማለት ምን ማለት ነው keep doing አንድ ነገር ተስፋ ማይቆርጥ የሚሰራ ቢከስርም ቢያገኝም ሁሌም የሚሰራ ማይሰንስ ሰው ማለት ነው ሁሌም የሚተጋ ሰው ኢፈርትፉል የሆነ ሰው that is risk take ማድረግ የሚችል ሰው ሪስኮችን የሚወስድ ሰው demanding for efficiency and quality ለኳሊቲ እና ለኤፊሺየንሲ የሚጨነቅ ሰው ዲማንድ የሚፈልግ ሰው ኢንፎርሜሽን ሲክ የሚያደርግ ሰው መረጃዎች የሚፈልግ ሰው ትክክለኛ የሆነ ኢንፎርሜሽን ለማግኘት የሚፈልግ ሰው ጎል ሴት የሚያደርግ ሰው ምቅድ የሚያደርግ ሰው ፕላን የሚያደርግ ሰው እንደ ፐርሱዋዥን ኔትወርኪንግ የሚያደርግ ሰው ፐርሱዋዥን ኔትወርኪንግ የምንለው እንግዲህ ከሰዎች ጋር የሚግባባና ኔትወርክ የሚፈጥር ሰው ሰዎች ሀሳባቸውን ደግሞ እንዲቀበሉት የሚያሳምን ሰው that is persuasion and networking building self confidence build የሚያደርግ ሰው በራሱ የሚተማመን ሰው listening to others ሌሎችን የሚያዳምጥ ምክንያቱም የራሱን ሀሳብ ትክክል ነው ብቻ ሳይሆን የሰዎችን ሀሳብ መረዳት የሚችል ማዳመጥ የሚችል ሰው demonstrating leadership እንግዲህ ቦስ ከመሆን ይልቅ ሊደርሺፕ የሚሆን ሰው ማለት ነው ብዙ ጊዜ አንዳንድ አስቸጋሪ ሆነው ብዙ ጊዜ አንዳንድ ካምፓኒ ስትሄዱ ቦስ ናቸው ብዙዎች ቦስ ናቸው አድርግ ይላል ካደርጋል ግን እንዴት እንደሚደረግ ወይም ከኤምፕሎይዎች ጋር ፖላይትሊ ኮሚኒኬት የሚያደርግ ብዙ ጊዜ አይታይም ግን ብዙ ጊዜ ግን ኢንተርፕሬነሮች ምንድን ናቸው ግን ኢንተርፕሬነርስ are what demonstrate leadership አመራርን ያሳያሉ አመራርን ያድርጉ ነው አድርገው ነው ሰርተው የሚያሰሩት ቦሶች ግን ሳይሰሩ ስራ የለም that's the difference so እያንዳንዱን አንድ ባንድ እናያለን እንግዲህ ኦፖርቹኒቲ ሲኪንግ ምንለው እንግዲህ ምንድነው ስራ ፈላጊ ሳይሆን ምንድናቸው ስራ ፈጣሪ ናቸው an opportunity is favorable opportunity ምንለው favorable ምቹ የሆነ circumstance ሁኔታዎች ናቸው that creates a need for a new product አዲስ ፕሮዳክት ለመፍጠር የሆነ ፍላጎት የሚፈጥሩ ሰርቪስ ለመፍጠር አዲስ ፕሮዳክት አዲስ ቢዝነስ ለመፍጠር ምን የሚሆኑ አመቹ ሁኔታዎች ናቸው እነዚህ አመቹ ሁኔታዎች ከምን ይመጣሉ access to credit ብድር ሊኖር ይችላል ያ ብድር ምንድነው አንድ ኦፖርቹኒቲ ነው ስራ ለመፍጠር ኦፖርቹኒቲ ሲክ ለማድረግ ይህ ምንድነው ለኦፖርቹኒቲ ምንድነው አንድ ኦፖርቹኒቲ ነው ማለት አንድ የሆነ ስራ ለቢዝነስ ኦፖርቹኒቲ ነው ክሬዲት መኖር ብድር ካለ ብድር ተወስድና ትሰራለህ ማለት ነው ወርኪንግ ፕሪሚሲስ እንግዲህ የስራ ልምዶች እነዚህ ስልጠና ሊሆን ይችላል ኤዱኬሽን ትምህርት ከተማረ አንድ ሰው መፍጠር ይችላል ትሬኒንግ በሆነ ነገር ከሰለጠነ ስለዚህ የአንድ ኦፖርቹኒቲ ናቸው እነዚህ ማለት ነው an entrepreneur always seeks out and identifies opportunities እንግዲህ entrepreneur always seeks out and identifies opportunities እንግዲህ የሚፈልግ ስራ ሳይሆን ምንድነው ኦፖርቹኒቲዎች ነው ማለት ነው እንዴት ነው አይደንቲፋይ ማለት ምን ኦፖርቹኒቲ አለ የሚለው ነገር አይደንቲፋይ ያደርጋል እነዛ ኦፖርቹኒቲዎች ባካል ማለት ነው he or she seizes opportunity and convert it into realistic and achievable goal or plan እንግዲህ እነዚህን አይዲያዎችን ደግሞ ኦፖርቹኒቲዎች ወደ ምን ይቀይራቸዋል
ኦፖርቹኒቲዎችን ወደ ኮንቨርት ሪያሊስቲክ አቺቬብል ወደ ጎል ፕላን ቀይራቸው ማለት ነው። ዛት ኦፖርቹኒቲ ሲኪንግ የምንለው አንድ ኳሊቲ ነው። ዚስ ፈርስት ዋን ኳሊቲ ፎር አን ኢንተርፕሪነር ቢኮዝ ከሁሉም ነገር ኦፖርቹኒቲዎችን ማየት ይቀድማል። ኢንተርፕሪነር ለመባል በአካባቢው ምን ኦፖርቹኒቲ አለ የሚለውን ነገር መለየት አለብን። አፍተር ዘን ፐርሰቨሪንግ የሚለው ደግሞ ቀጣይ ይመጣ ማለት ነው። ጽኑነት፣ በአንድ ስራ ጽኑ መሆን። ችግር ሊመጣ ይችላል፣ የሆነ ፌሊየር ሊመጣ ይችላል። በዛ ጊዜ ምን ማለት ተስፋ ለመቁረጥ ሁሌም መስራት። ስለዚህ an entrepreneur always makes concerted effort. Yes, entrepreneur always what makes a concerted effort towards the successful completion of a goal. አንድን ጎል ለማሳካት ምን ይሆን ኮንሰርትድ የሆነ ኤፈርት ያደርጋል ማለት ነው። An entrepreneur preserves and undeterred by uncertainties, obstacles, difficulties, and could change the achievement of ultimate goals. እንግዲህ ኢንተርፕሬነር የምንለው ምንድነው? ፕሪሰርቭ ነው፣ ጽኑ ነው። እንዲህ ደግሞ አንዲተርድ ነው፣ አይረበሽም። በምኖች አንሰርቴኒቲዎች፣ እንደዚህ ወደፊት በሚመጡ ነገሮች፣ በሪስኮች፣ በኦብስታክሎች፣ በዲፊካልቲ የሆኑ ነገሮች አይረበሽም። አንዲተርድ የሚለው አይረበሽም፣ ይሰው አይረበሽም። which could change the achievement of ultimate goals. ወደ አልቲሜት ወደ ሆነ ጎል ይሄዳል ማለት ነው። ይህን ኬዝ ስተዲ እዚህ ጋር ቶማስ ኤዲሰን እንግዲህ የነበረበትን ሂስትሪ እንዴት እንደነበር ያሳያል። ይህን አንብቡ። እንግዲህ ፐርሰቨር ምን ያህል ፐርሰቨር እንደሆነ ነው የሚያሳየው። The third one is quality of an entrepreneur is risk taking ናቸው። they are taking risk. The best entrepreneur tends to set their own objectives where there is moderate risk of failure and take calculated risk ነው። እንግዲህ እነዚህ ኢንተርፕሪነር የምንላቸው ሴት their own objectives ኦብጀክቲቭ አላማቸው ምን ያደርጋሉ? ሴት ያደርጋሉ፣ ይነድፋሉ። moderate risk or failure or calculated risk ይወስዳሉ። እነዚህ ሪስኮችም እንዳሉም ያውቃሉ፣ እነዛንም ይወስዳሉ። ካልኩሌትድ የሆነ ሪስክ ነው። ካልኩሌትድ ያልሆነ ሪስክ ሳይሆን ካልኩሌትድ የሆነ ሪስክ ነው የሚወስዱት። ሞዴሬት የሆነ ሪስክ ነው ኦር ፌለር ነው የሚወስዱት። እንዲሁም ደግሞ ጌን ሳቲስፋክሽን ፍሮም ኮምፕሌቲንግ ኤ ጆብ ወይ የሆነ ሳቲስፋክሽን እርካታ ያገኛሉ ያን ስራ ከፈጸሙ በኋላ ወይም ፕላናቸው ከተሳካ በኋላ ሰክሰስፉል የሆነ ሳቲስፋክሽን ያገኛሉ፣ እርካታ ያገኛሉ። ኖት ቢ አፍራይድ ኦፍ ፐብሊክ ኦፒኒየንስ ኤንድ ስኬፕቲሲዝም። እንግዲህ ሰዎች ምን ይለኛል፣ ፐብሊክ ኦፒኒየን የሰውን አስተሳሰቦች ማለት አንድ ሰው የራሱ ኦፒኒየን አለው። ይህ ስራ እኮ ምንድን ነው አያዋጣም፣ ይህ ስራ እኮ አዋጭነት ላይኖረው ይችላል፣ በዚህች ሀገር አይሆንም፣ እዚህ ሀገር እኮ የተለያየ ነገር የለም፣ አክሰስ የለም ብለው የሚሉት ኦፒኒየኖች ምንድን ነው አፍራይድ አያደርግም። አፍራይድ ኦፍ ፐብሊክ ኦፒኒየን። ስኬፕቲሲዝም የምንለው ደግሞ ምንድን ነው? እነዚህ ክሪቲሲዝሞች ናቸው። እነዚህ አላ ሰው የሚለን ኔጌቲቭ ነገር ነው ሰርቶት ሞቶ ምናምን ነገር የሚሉ ነገሮች፣ እነዚህ ነቀፋዎችን አይሰማም። ቴክ ሪስፖንሲቢሊቲ ፎር ዜር ኦን አክሽን። ቴክ ሪስፖንሲብል ፎር ዜር ኦን አክሽን። ሪስፖንሲብል ናቸው እነዚህ ኢንተርፕሬነር የምንላቸው። they are responsible for their own actions. and the other importance of risk taking አንድ እንግዲህ ኢንተርፕሬነር ሪስክ ከወሰደ በኋላ ያ ሪስክ ካለፈ በኋላ ምንድነው build self confidence፣ በራስ የመተማመን ስሜት ከፍ ይላል። create a feeling of leadership እንደሆነ ይሰማዋል። ፊሊንግ የሆነው create strong motivation to completing a job well፣ ሞቲቬት ይሆናል ማለት ነው። the other one is demanding for efficiency and quality ነው። እንግዲህ እነዚህ ደግሞ ኤፊሺየንሲ እና ኳሊቲ ያለውን ነገር ለመስራት የሚፈልጉት። ኤፊሺየንሲ የምንለው ምንድን ነው? ኤፊሺየንሲ እና ኳሊቲ የምንለው እንግዲህ ኤፊሺየንሲ ማለት being efficient means producing result with little wasted effort፣ ብዙ ሳንደክም የሆነ ነገር ፕሮዲስ ማድረግ ብዙ ዌስት ሳንሆን ማለት ነው። ዌስት የሆነ ፕሮዳክት ለምሳሌ የሆነ ግብአትነት የምንጠቀመው ነገር አለ። አንድ ወንበር ለመስራት ሊሆን ይችላል። ወንበር ለመስራት የሆነ ነገር ግብአትነት ስንጠቀም ብዙ ጣውላዎችን ዌስት የምናደርግ ከሆነ
that is not we are not efficient ግን እነዛን ያለውን ያላችሁን ጣውላዎች በአግባቡ የምንጠቀም ከሆነ ምንድነው ኤፊሽንት ነን ማለት ነው። ዌስትን ምን ማለት ሚኒማይዝ ማድረግ ማለት ነው ኤፊሽንት ማለት። ኳሊቲ የምንለውስ ምንድነው? ኳሊቲ means an ongoing process of education and communication, evaluation and constant improvement of goods services to meet customers need ነው። እዚህ ጋር የሆነ ከስተመር ኒድ ሚት ማድረግ ነው። ከስተመር እንግዲህ የደንበኞችን ፍላጎት ማሟላት exceed the customer's expectation እንዲሁም ደግሞ ከስተመሮች ከጠበቁት በላይ አንድን ፕሮዳክት ባሪፉ ማቅረብ ከስተመሮችን ምን ማለት ማስደሰት መቻል ይሄ ኳሊቲ የምንለው ማለት ነው። ሌላ characteristic of quality is what? current product or service makes it fits to use ፊት ያደርጋል። በቃ ያ ነገር ልንጠቀመው ፊት ያደርገናል። it makes the product process or service desirable ያደርገዋል። ይህን ፕሮዳክት ወይም ሰርቪሱን ምን desirable ወይም ፕሮሰሱ desirable ምቹ የሆነ ነገር መፍጠር ለማህበረሰቡ የሚያስደስት ነገር ለከስተመሩ ደስ የሚያሰኝ ፕሮዳክት መፍጠር that is what you call product quality of one of the quality of an entrepreneur. The third one is the ability to products or service to meet a customer's expectation. The ability of a product or service to meet a customer's expectation. እንግዲህ ከስተመር የሚፈልጉትን ያህል ፕሮዳክቱ እንዲያረካቸው ማለት that produce product or service ያ ፕሮዳክት ያመረተው ምርት ሊሆን ይችላል። እንግዲህ ጣውላ ያመረትናቸው ወንበሮች ጣውላዎችን ተጠቅመን ያመረትናቸው እነዛ ከስተመሩ የሚፈልጋቸው ዲዛይን ከለር እንደዛ ሊሆን ይችላል። እነዛ ሞዴሎች ማቅረብ ከስተመሩ ሞር ሳቲስፋክሽን እንዲሆን ሚት ከስተመር ሳቲስፋክሽን ማድረግ ኳሊቲ ነው እንለዋለን። ወይም ፕሮዳክቱን ወይም ሰርቪሱን ምን ማድረግ ዲዛይረብል ማድረግ ሌላው አንዱ one of the property of quality. The other one is what? meet customers need የምንለው እነዚህ ናቸው። እንግዲህ ኳሊቲ የምንለው ኤፊሺየንሲ የምንለው ግን ምንድነው? ኤፊሺየንሲ ያለው ምንድነው? ዌስት ዲፈርት መቀነስ ዌስት አለማድረግ። ለምሳሌ ጣውላ ወንበሮችን ሲሰሩ የምንጠቀመው ጣውላ ምንድነው? ብዙ ዌስት የሚሆን ጣውላ more minimize ማድረግ ነው። So the importance of quality management in entrepreneurship is reflected in the income statement of the business. There is always a demand for quality products and efficient services. Quality plays an important role in this new era of globalization because it confers certain benefits that include the quality ያለው እንግዲህ quality plays an important role ምንድን ነው ጫወተው ሚና reductions of waste ለኳሊቲው የምንጨነቅ ከሆነ ብዙ ጊዜ ምንድነው ሪዲዩስ እናደርጋለን። የምንጠቀመው ዌስት የሚሆነው ነገር የለም ማለት ነው። ሪዲዩስ maintain quality means examining all processes that contribute to certain creations of product or to remove non-productive process and waste ማለት ነው። If a business keeps to their standard of maintaining the quality of a product, the number of defective products will be reduced. ዲፌክት የምናደርጋቸው ከጥቅሞች የሚሆኑ ፕሮዳክቶች ይቀንሳሉ። ለምን? ለኳሊቲ የምንጨነቅ ከሆነ ማለት ነው። Consumers prefer to buy a quality product. Hence, the quality product or service helps increasing the share of the market and ensure they will not be returned. እንግዲህ ይህ ፕሮዳክት ምንድነው? ሻር ኦፍ ማርኬት ይጨምርልናል። በማርኬቱ ከፍተኛ የሆነ ሻር እንዲኖረን። ለምሳሌ ጣውላ የሚያመርቱ ድርጅቶች ቢኖሩ ወደ ገበያ ሲሄዱ ሁሉም ጣውላ የሚያመርቶች በጣም ሞር ኳሊቲ ያለው
ሞር የሆነ ማርኬት ሼር ያገኛል። ብዙ ሰው እዛ ጋር ወደሱ የመምጣት ከሌሎች አንፃር ሪላቲቭ ሲታይ ወደሱ ማርኬት ወደሱ የሚመጡ ከሆነ ሞር ማርኬት ሼር አግኝቷል እንላለን ያን ሰው ማለት ነው። ሶ እንደዚህ ለኳሊቲ የምንጨነቅ ከሆነ ሪዳክሽንስ ኦፍ ዌስት። ይሄ ደግሞ ምንድነው ማርኬት ሼራችን ወይም ኳሊቲው ኃይለኛ ከሆነ አሪፍ ከሆነ ኮንሱመሮች ይገዙናል በጣም ወይም ማርኬት ሼራችን ከፍተኛ ይሆናል ማለት ነው። አዝ ታይም ኮስት ኢፌክቲቭ እንሆናለን ማለት ነው። እንግዲህ ስትራይቪንግ ፎር ቱ ኢንጂነር ኳሊቲ ሄልፕስ ቢዝነስ ቱ ሚኒማይዝ ዘ ቻንስ ኦፍ ሚስቴካችን እንድንቀንስ ያደርገናል። ኮስት ኢፌክቲቭ ለምሳሌ ይሄ ማለት ኮስት ኢፌክቲቭ አንሆንም ማለት የምንጠቀመውን አንድን ጣውላ ወይም ለመስራት የምንጠቀመው ወጪ ምንድን ነው? መኒ ትንሽ ነው ማለት ነው። ለምን ብዙ ዌስት ማናደርግ ከሆነ ሚስቴክ ማንሰራ ከሆነ በኳሊቲ የምንሰራ ከሆነ የምንገዛው የምንጠቀመው ጣውላና የምንሰራው ወንበሮች ሊሆን ይችላል የምንሰራቸው ነገሮች ምንድን ናቸው? ሞር ሪሌትድ ብዙ ጣውላ መስራት እንችላለን። ግን በጣም ዌስት የምናደርግ ከሆነ ትንሽ ጣውላዎች ትንሽ ወንበሮች ሰርተ ብዙ ጣውላ ልንጠቀም ይችላል። ሶ ኮስት ኢፌክቲቭ የሚለውም ኮስት ኢፌክቲቭ እንድንሆን ያደርገናል የሚለውም ለዛ ነው። As a result, the cost of redoing works or changing the product after has been sold are greatly reduced. ሌላ ደግሞ increase in market share እንግዲህ እዚህ ጋር ብየዋለሁ። increasing market share በገበያው ላይ ያለን የራሳችን ማርኬት ሼር ከሌሎች ተመሳሳይ ምርት በገበያው ላይ ካለው ፌርሞች የበለጠ ማርኬት ሼር ይኖረናል። ለምሳሌ ማለት ማርኬት ሼር ለምሳሌ ልክ ቅድም ያሉት የጣውላ ብዙ ጣውላ የሚሰሩ አሉ። እነዛ ሞር ጣውላ በኳሊቲ የሚሰሩት ምንድነው ገበያው ላይ ሞር ሰው ብዙ ከስተመሮች ይኖሩታል ማለት ነው። ያሰው አዝታይ ሞር የሆነ ማርኬት ሼር ይኖረዋል ማለት ነው። Because customers prefer to buy the same product again and again if they are satisfied with the quality. Satisfied ከሆኑ ተመሳሳይ ኳሊቲ ነው መግዛት የሚፈልጉ። ስለዚህ ብዙ ጊዜ ወደ እነዛ ይሄዳሉ ማለት ነው። If they are satisfied the quality of product, then they will not only purchase the product or service more than once. ከአንድ በላይ ብቻ አይደለም የሚገዙበት they will also recommend it to their friends. ሌሎች ፍሬንዶችም የእንትና ፕሮዳክት እኮ አሪፍ ነው ከሱ ብትገዢ አሪፍ ነው ወይም ከሱ ብትገዛ አሪፍ ነው ይላሉ። እነዚህ ሪኮመንድ ያደርጋሉ ሌሎችን። አዝ ታይም የኛ ማርኬት ሼር ይጨምራል ማለት ነው። as a result this contributes to an increase in market share. so እንግዲህ ማርኬት ሼራችን እንዲጨምር ያደርጋል ማለት ነው። ሌላ ደግሞ ጥቅሙ ምንድነው? ቤተር የሆነ ፕሮፊቴብል እንግዲህ ማርኬት ሼራችን ብዙ ከሆነ ብዙ ከስተመሮች ካሉ ቤተር የሆነ ፕሮፊቴብል እንሆናለን ማለት ነው። ቤተር ኳሊቲ ኦፍ ፕሮዳክት ሳቲስፋይ ካስተመርስ ኢንስቲድ ካስተመርስ ሚንስ ኢንክሪዝ ሴል ኢንክሪዝ ሼር ኢን ማርኬት ኤንድ ኮንሲኩዌንትሊ ኢንክሪዝ ፕሮፊት። እንግዲህ ብዙ ካስተመሮች ሳቲስፋይ ከሆኑ ምንድነው ኢንክሪዝድ ካስተመር ነው። ብዙ ካስተመር ይመጣል። ብዙ ካስተመር መጣ ማለት ኢንክሪዝ ሴልስ ብዙ ትሸጣለህ ወይም ብዙ ኢንክሪዝ ሼር ብዙ ይሸጣል ማለት ነው። ዘን ኮንሲኩዌንትሊ ኢንክሪዝ ፕሮፊት ፕሮፊታችን በዛ ልክ ያድጋል ማለት ነው። ዛት ቤት ፕሮፊቴብል ነው። ለኳሊቲ እና ለኤፊሺየንሲ የምንጨምር ሞር ኳሊቲ ላይ ትኩረት የምናደርግ ከሆነ እንደዛ ማለት ነው። ሶሻል ሪስፖንሲቢሊቲ ምንለው ደግሞ እንግዲህ አንድ ሰው እንደዚህ ማህበረሰቡን ሳትስፋይ የሚያደርግ ከሆነ ካስተመሩን ሳትስፋይ የሚያደርግ ከሆነ ሶሻል ሪስፖንሲቢሊቲ እየተወጣ ነው ማለት ነው። by providing quality products ኳሊቲ የሆነ አገልግሎት ወይም ሰርቪስ አንድ ምሳሌ የሕክምና ባለሙያ ብትኖር በአንድ አካባቢ ላይ በደንብ ሁሌም በሰዓቱ እየተገኘች ሁሌም አገልግሎት አሪፍ አገልግሎት የምትሰጥ ከሆነ ሰርቪስ የምትሰጥ ከሆነ ይህ ሰርቪስ ነው የምትሰጠው። ይህ ደግሞ ምንድነው ኳሊቲ ነው ማለት ነው። ሁሌም የምትገኝ ከሆነ በደንብ በትህትና የምታገለግል ከሆነ ኳሊቲ የሆነ ሰርቪስ እየሰጠች ነው ሳቲስ። ስለዚህ ሪስፖንሲቢሊቲዋን እየተወጣች ነው ማለት ነው። ስለዚህ ሞር ኳሊቲ ፕሮዳክት ሰርቪስ በምትሰጥ ለካምፓኒ ኢዝ ሞር ላይክሊ ቱ ቢ fulfill its responsibility to the community and meet standard set by government. መንግስትም የራሱን ድርሻ ይወጣል ማለት ነው። እንዲሁ ደግሞ ሪፑቴሽን ማለት
እንግዲህ ሬፑቴሽን ምንለው ስመጥርነት፣ ተጠሪነት። ኳሊቲ ኦፍ ጉድስ ኤንድ ሰርቪስ ኢምፕሩቭ the reputations of the business of competition in the market and gross። ይሄ ማለት እንግዲህ ብዙ ጊዜ ኳሊቲ የሆነ ሰርቪስ ኳሊቲ የሆነ ጉድ ኤንድ ሰርቪስ ምንሰጥ ከሆነ ኢምፕሩቭ ያደርጋል ምኑን ሬፑቴሽን፣ ስማችንን የእንትናን ፕሮዳክት አሪፍ ነው በስማ ምናምን እየተባለ ይጠራል፣ ተጠሪ ይሆናል። the business for competition in the market and gross። ሌላ ደግሞ ኢንፎርሜሽን ሲክ ናቸው። እነዚህ ኢንተርፕሬነር የምንላቸው ኳሊቲ አምስተኛ ኳሊቲያቸው ምንድነው? ዚያር ኢንፎርሜሽን ሲከር ናቸው። they seek information always seeking information ሁሌም ኢንፎርሜሽን ሲክ ያደርጋሉ፣ ከሰዎች ይፈልጋሉ፣ ትክክለኛ ኢንፎርሜሽን ይፈልጋሉ። so successful entrepreneur do not rely on guess works and do not rely on others information። ያልሆነ መረጃ አይጠይቁም፣ ካልሆነ ሰው መረጃ አያገኙም። ትክክለኛ ከሆነ ቦታ ነው ኢንፎርሜሽኖችን ጋዘር የሚያገኙት ማለት ነው። ገስ በሆነ ነገር አይመሩም እነዚህ ኢንተርፕሬነር ናቸው። ኢንስቲድ they spend times collecting information about the customers, competitors, suppliers, relevant technologies and markets። ስለነዚህ ምንድነው ሁሌም የሆነ ኢንፎርሜሽን ይፈልጋሉ። ሁሌም ሰዓታቸውን ያጠፋሉ ኢንፎርሜሽን ስለ ከስተማራቸው፣ ስለ ተወዳዳሪያቸው፣ በገበያው ላይ ኮምፒቲሽን ለሚፈጥሩባቸው ተወዳዳሪዎች እነሱ እንዴት ነው ስለነሱ መረጃ ሁሌም ይሰበስባሉ። ስለ ሰፕላየራቸው የከስተመር የኮምፒቲተራቸው ሰፕላየሮች እንዴት ነው ሰፕላይ የሚያደርጉላቸው፣ ወይም የኛ ሰፕላየሮች እንዴት ናቸው፣ የት ነው ሰፕላይ ያለው ሰፕላየሮች ያሉ፣ ሪሌቫንት የሆነ ቴክኖሎጂ የት አለ፣ ኮምፒቲተሮች ሲጠቀማሉ የሚለው በማርኬት ውስጥ ምን ይመስላል የሚለው ነገር ሁሌም ኢንፎርሜሽን ሲክ ያደርጋሉ እነዚህ ኢንተርፕሬነርስ። ጋዘሪንግ ሪሌቫንት ኢንፎርሜሽን ኢዝ ዋት ኢምፖርታንት ቱ ኢንሹር ዘ ኢንተርፕሬነር ሜክስ ዌል ኢንፎርምድ ዲሲሽን። ዌል ኢንፎርምድ የሆነ ዲሲሽን ትክክለኛ የሆነ ዲሲሽን እንድንወስን ያደርጋል ማለት ነው። ኢንፎርሜሽን ኦን ዘ ኤሪያ ኦፍ ማርኬት፣ ስለ ማርኬቱ፣ ሰፕላዩ፣ ስለ ኦፕሬሽንስ፣ ስለ ፋይናንስ፣ ስለ ሌጊስሌሽን፣ ስለ ኢንፍራስትራክቸር ኢምፖርታንት ፎር ኢንተርፕሬነር። እነዚህን ኢንፎርሜሽኖች ሲክ ያደርጋሉ ማለት ነው። እዚህ ጋር ደግሞ ሌላ ስድስተኛ ካራክተራቸው ደግሞ ጎል ሴት ያደርጋሉ። ትክክለኛ ጎል ሴት ሁሌም እቅድ ያቅዳሉ። ጎል ኢዝ ዋት ጀነራል ዳይሬክሽን or a long term, it's a general direction, general no or a long term aim that you want to accomplish። የሆነ ነገር ማሳካት የምፈልገው ወደፊት ትልቅ ሀሳብ ምን እንለዋለን? ጎል እንለዋለን ማለት ነው። it is not specific፣ ይህ ስፔሲፊክ አይደለም፣ ስፔሲፊክ አይደለም፣ ሰፊ ነው፣ ጀነራል ነው። it's general long term ነው። it's not specific፣ it's not specific to enough to be measured። እንግዲህ ሜዥር ልናደርገው ማለት ነው። it's unmeasurable and not specific ነው። it's large in scope, not necessarily time bounded. it's sometimes that people strive for by meeting certain objectives which will hopefully add up to eventually achieving the goal። እንግዲህ ብዙ ጊዜ እነዚህ ይሄ በጣም ሰፊ ነው፣ ስኮፕ በጣም ሰፋ ያለ ላርጅ ስኮፕ ነው። people strive by meeting certain objectives። ከዛ ይልቅ ከጀነራል ይልቅ ሰርቴኑ ጎል አለ፣ አንድ ጎል አለ፣ አፐር ላይ ጎል አለ። ግን ስፔሲፊክ ደግሞ የሆኑ ምን አሉ ኦብጀክቲቮች አሉ። በጎል ውስጥ ደግሞ ምን አለ ስፔሲፊክ የሆኑ ኦብጀክቲቮች አሉ። እነዛን በማሳካት ነው ወደ ጎል የሚደርሱት ነው የሚለው። ጎል ላይ ለመድረስ በፊት ኦብጀክቲቭስ ስፔሲፊክ የሆኑ ኦብጀክቲቭ እንግዲህ ኦብጀክቲቮች ምንድን ናቸው? ስፔሲፊክ ናቸው። ይሄኛው ኖት ስፔሲፊክ ነው፣ እዚህ ጋር ግን ስፔሲፊክ ናቸው። እዚህ ሜዥሬብል ናቸው፣ እዚህ ጋር አንሜዥሬብል ነው። ስለዚህ እነዚህ ኦብጀክቲቭ ትንሽ የሆኑ ኦብጀክቲቮች እነዛን በማሳካት ነው ትልቅ ወደ ጎል መድረስ የሚችሉት። ሶ they are concise and specific ናቸው። እነዚህ ኦብጀክቲቭ የምንላቸው ጥሪ ያሉና ግልጽ የሆኑ ናቸው። think of the word object የሚለውን አስብ። ስለዚህ you can touch it መገንካት ትችላለህ። it is there, it's actual and it's finite like that. objects are specific and measurable like objects ማለት ነው። ልክ ኦብጀክት አሁን መንካት እንችላለን፣ መዳስ እንችላለን፣
ማየት እንችላለን። ፊነት የሆነ ነገር ሜዥር ማድረግ እንችላለን። ግን ጎል ምንለው ግን አናየውም፣ ማየት አንችልም። ሰፊ ነው ግን ስፔሲፊክ የሆኑ ጎሎችን በማሳካት በደረጃ ጎል ላይ እንደርሳለን ማለት ነው። ስፔሲፊክ የሆኑ ጎሎችን እናሳካለን በፊት ማለት ነው። እነዚህ እንግዲህ ልዩነታቸው የኦብጀክቲቭ እና የጎልን ማወቅ አለባቸው። እንግዲህ እዚህ ዘንድ ስፔሲፊክ ነው፣ እዚህ ዘንድ ኦብጀክቲቭ የምንላቸው ስፔሲፊክ ናቸው፣ ሜዥሬብል ናቸው። እዚህ ዘንድ ደግሞ ኖት ስፔሲፊክ they are large in scope, they are not measurable የምንላቸው ናቸው ማለት ነው። they are large in scope, they are what not time bounded አይደሉም። እነዚህ ጎል የምንላቸው እዚህ ግን ኮንሳይስ ናቸው። an entrepreneur must have a goal and an objective which is specific, measurable, attainable, relevant and time bounded የምንላቸው ስማርት እንላቸዋለን። እነዚህ ብዙ ጊዜ ኦብጀክቲቮች የምንላቸዋለን። እንግዲህ አንትርፕሬነር የምንለው ጎልና ኦብጀክቲቭ ይኖረዋል። ኦብጀክቲቮቹ ደግሞ ምን የሆኑ ናቸው? ስፔሲፊክ የሆኑ ነው፣ ሜዥረብል የሆኑ ነው፣ አቴኔብል የሆኑ ሬሌቫንት የሆኑ ታይም ባውንድድ የሆኑ እነዚህ ስማርት እንላቸዋለን። አክሮናይማቸው ምን ነው? ስማርት። ኤስ ማለት ምንድን ነው? ስፔሲፊክ ነው። ኤም ማለት ምንድን ነው? ሜዥረብል ነው። ኤ ማለት አቴኔብል ነው። አር ምንለው ሬሌቫንት ነው። የምንለው ታይም ባውንድ የምንለው ያጠቃል። ስፔሲፊክ ማለት ስፔሲፊክ ግሬት ጎልስ አር ዌል ዲፋይንድ ኤንድ ፎከስ ናቸው። ስፔሲፊክ የሆነ ዲፋይንድ የሆነ ነገር ወይም ፎከስድ የሆነ ነገር ማለት ነው። ዘ ሞመንት ዩ ፎከስ ኦን ኤ ጎል ዮር ጎል ቢከምስ ኤ ማግኔት ፑሊንግ ዩ ኤንድ ዮር ሪሶርስ ቱዋርድስ ኢት ማለት ነው። ስለዚህ the more focused your energies, the more power you generate። እንግዲህ መድረስ የምንችለው ነገር ስፔሲፊክ የሆኑ ነገሮች ናቸው። እነዚህ ስፔሲፊክ የምንላቸው ጎሎች ምና ዲፋይንድ ፎከስድ የሆኑ እንዲሁ ደግሞ ሜዥረብል የሆኑ a goal without measurable outcomes is likely a sport competition without what scoreboard or scorekeeper like that። ስለዚህ ታይም ባውንድድ አይደለም ማለት ሜዥረብል አልሆነም ማለት ሜዥር ካላደረግን አንድ ነገር ለምሳሌ ሩጠው ስኮር ከሌላቸው ስኮር ኪፐር ከሌለ ምንድን መሮጣቸው ጥቅም የለውም ማለት። ስለዚህ አንድን ዓላማም ለማሳካት ምን ሜዥረብል የሆነ ነገር ሊኖርን ይገባል ማለት ነው። ናምበርስ አር አን ኢሴንሻል ፓርት ኦፍ ቢዝነስ ናቸው። ቁጥሮች በጣም ወሳኝ ናቸው ቢዝነስ ላይ። ብር ትቆጥራለህ፣ ሰዓት ትቆጥራለህ፣ ጊዜ ትቆጥራለህ። ፑት ኮንክሪት ናምበርስ ኢን ዮር ጎልስ ናው ኢፍ ዩ አር ኦን ትራክ ይላል። እንዲሁም ደግሞ አቴኔብል ናቸው ይለዋል። አቴኔብል መድረስ ምንችላቸው ምን ደርሳቸው እነዛን ነገር ማሳካት ምንችላቸው ማንችላቸውን አይደለም ምንችላቸው። far too often entrepreneurs can set goals which are beyond their reach። ብዙ ጊዜ ኢንተርፕሬነሮች ከሚያደርጉት ከራሳቸው መድረስ ከሚችሉት ውጭ ያቅዳሉ። አንዳንዴ dreams big and aim for the start but keep one foot firmly placed in reality። በጣም አብዝተን መመኘት ሳይሆን መድረስ የምችለውን ነገር ነው እዚህ ጋር ማድረግ አለበት ማለት ነው። ወይም ጎል ሴት ስታደርግ አቴኔብል መሆን አለበት መድረስ የምችለው ነገር ያን ነገር ግን ይህን አልደርስም ብለህ ማቀድ መተው የለብንም። ግን ጀስት መድረስ መሆን የሚቻል ካለ ስታንዳርድ ጋር ፊት ማድረግ የሚችል ማለት ነው። ስለዚህ ሪሌቫንት የምንላቸው ጠቃሚ የሆኑ ነገሮች መሆን አለባቸው። እነዛ ጎሎች ጠቃሚ ናቸው፣ በህይወት ጠቃሚ ናቸው አይደሉም የሚለው ነገር ማወቅ አለበት። ሪሌቫንት ናቸው ወይ የሚለው achievable business goals are based on the current conditions and realities of the business climate ናቸው። the current conditions በአሁኑ ጊዜ የሚለው ነገር ሪያሊቲያቸውስ ምን ይመስላል በቢዝነሱ ዓለም ላይ የሚለው ነገር ማወቅ አለበት። for example you may desire to have your best in business or increase revenue by some percent. But if the national economic crisis is looming and 3 new competitors just opened in your market,
then your goal are not relevant to the realities of the market ስለዚህ ያሉን ሰርከምስታንሱን ማየት አለብን እዚህ ዘንድ ሪሌቫንት ነው አይደለም የሚለው ነገር ሰርከምስታንሶች ላይ መሄድ አለብን ታይም የሚለው ደግሞ ምንድነው ታይም ባውንድድ መሆን አለበት ወይም እስከሆነ ሰዓት ሊሚት ሊኖር ይገባል business goals and objectives just do not get done when there is no time frame tied to the goal setting process እንግዲህ አንድ ነገር ስናቀድ ታይም ሊኖር ስፔሲፊክ የሆነ ታይም ሊኖር ይገባል በዚህን ታይም ሰዓት ይህ ነገር መፈጸም አለብኝ የሚል ነገር time one critical ነው ማለት ነው so whether your business goal is increased revenue by 10% or to find two new clients it's important to choose a time frame to accomplish your goal time almost I know then the seventh one is planning planning is the seventh quality of an entrepreneur planning is what making a decision about the future in terms of what to do when to do where to do how to do and whom to do and using what resources የሚለው ነገር ማሰብ አለብን እንዴት እነዚህን ጥያቄ ደብሊውኤች ኩዌሽኖችን መጠየቅ አለብን ቅድ ወደፊት እንግዲህ ወደ ፊውቸር ነው ለፊውቸር ወደፊት ነው አምናቀር ስናቀር ለነዚህ when to do መቼ ነው የምሰራው what to do ምን ነው የምሰራው where to do የት ነው የምሰራው how to do እንዴት by whom በማን ምን ሪሶርስ ተጠቅሜ የሚለው ነገር ማወቅ አለብን ፕላን ማድረግ አለብን that is an effective entrepreneur therefore usually plays his or her activities and accounts as best as they can for unexpected eventualities እንግዲህ an effective entrepreneur ብለው therefore usually plans his or her activities and accounts best they can be unexpected eventualities unexpected የሆኑ ነገሮችም ሊመጡ እንደሚችል ያውቃል ፎርካስት ያደርጋል ብዙ ጊዜ ኢንተርፕሬነሮች አንድ ስኪላቸው ፕላን ሲያደርጉ የሆነ ነገር ወደፊት የሚመጣበት ሃይ ፕሮባቢሊቲ ሃይ ዲግሪ ያውቃሉ ማለት another one is persuasion and networking this is the very important skill for an entrepreneurship not for only entrepreneurship it's very important in your life no matter what you are doing it's very important for most of our lives persuasion and networking is very important so persuasion is a way convincing it's a way of what convincing the way of convincing someone to get something or make a decision in your favor እንግዲህ persuasion ማለት ምንድነው convince ማድረግ ነው አንድ ሰው ማሳመን ማለት ነው ለምን ዲሲዥን ሊወስን ምን አይነት ዲሲዥን in your favor አንተ የሚጠቅም ዲሲዥን አንተ የሚጠቅም ዲሲዥን እንዲደስ ዲሲዥን ዲሳይድ እንዲያደርግ ኮንቪንስ ማድረግ ማለት ነው it's including or taking a course of actions embracing the points of views by means of argument reasoning by means of entreating to convince to succeed in what causing a person to do a consent to something that is to win someone over የሆነ ነገር ለማግኘት by reasoning በማሳመን a personal forcefulness to cause to believe to induce courage to prevail upon successful እንደዚህ ማድረግ ምንድናቸው persuasion አንድ ሰው ማሳመን መቻል የራስን ሀሳብ እንዲቀበል ለራስ ጥቅም ማድረግ ሪዝን አርጊመንቶችን ሪዝኖችን ተጠቅመ ኮንቪንስ ማድረግ ያን ሰው ምን ይባላል persuasion important of persuasion in business እንግዲህ ቢዝነስ ላይ persuasion ከባድ የሆነ ጥቅም ነው ያለው we purchase goods from people የሆነ ነገር ስንገዛ ከሰዎች ማሳመን we sell goods to people ስንሸጥ እንግዲህ ፕሮዳክት we support from people we need support ስንፈልግ ሊሆን ይችላል we work with people ከሰዎች ጋር ስንሰራ ምን ስናደርግ እቃዎች ስንገዛ ከሰዎች ጋር ስንሰራ ሁሌም ዞሮ ቢዝነስ ማለት ከሰው ጋር ነው ሁሌም የሚሰራው by the way ከሰው ጋር ሰራ ማለት ነው ከሰው ጋር የሆነ persuasion ወይም networking skill ሊኖር ይገባል more persuasion in networking የሆነ person more beneficial የሆነ ማለት ነው በህይወቱ so without people's be they are suppliers workers and most important customers there is no business without people so ከሌለ ምን የለም supplier የለም worker የለም
ሞስት ኢምፖርታንት ካስተመር የለው there is no business at all ቢዝነስም ሊኖር አይችልም። ስለዚህ ፐርሱዋሽን የሚለው በጣም very important skill ነው። the other one is networking የሚባለው more እንዲያውም ኔትወርክ መፍጠር ራሱ more important ነው። it's an extended group of people ሰፋ ያለ ግሩፕ ነው with similar interest ነው። ተመሳሳይ የሆነ ስራ ሊኖራቸው ይችላል። ተመሳሳይ የሆነ ፋይል ወይም የንግድ ተቋም ሊሆን ይችላል። and also who interacts and remain in informal contact ኢንፎርማል በሆነ ወይ ወይም እንደዚህ ፖል ሳይሆን ኢንፎርማል በሆነ ወይ for mutual assistance የሚገናኙ ሰዎች ሳፖርት የሚደራረጉ ሰዎች ምን ናቸው? እነዚህ ኔትወርኪንግ ናቸዋለን። እነዚህ ማለት ኔትወርኪንግ የምንለው ሙቹዋል አሲስታንስ ለመደረግ ኢንፎርማል በሆነ ማለት እነዛ የሚገናኙ የሆነ ስምምነት ኑሮ ምናምን ሳይሆን ግን ምን በሆነ ኢንፎርማል በሆነ ወይ የሚገናኙ that is we call it network እንለዋለን። in a business environment we are in network with ከከስተመርስ ጋር ኔትወርክ እንፈጥራ ከሰፕላየሮች ጋር ከኮምፒቲተሮች ጋር ከቫሪስ ፋርሞች ጋር ከተለያዩ ተቋማት ጋር ዲፍረንት ኦርጋናይዜሽን ገቨርንመንት ኦፊስ ፋሚሊ። ስለዚህ ስኪል በጣም ሞር ኢምፖርታንት ኢትስ ቬሪ ኢምፖርታንት ፋክተርስ that affect persuasion and networking። አንድ ሰው እንግዲህ ፐርሱዋሽን ሞር ፐርሱዋሲቭ እና ኔትወርክ እንዳይፈጥር የሚያደርጉ ምን ናቸው? ሶሺዮ ካልቸራል ባክግራውንድ ኤንድ ፐርሴፕሽን ናቸው። ሶሺዮ ካልቸራል የሆነ ባክግራውንዶች እንግዲህ የመጣንበት ማህበረሰብ ምን አይነት ማህበረሰብ ነው? በጣም ኔትወርክ ያለው ማህበረሰብ ነው? ፐርሱዋሽን የሆነ ማህበረሰብ ነው የመጣንበት ወይስ አይደለም? እንዲሁ ነው ፐርሴፕሽናችን፣ አስተሳሰባችን፣ ኮሚኒኬሽን ስኪላችን ቨርባል ወይም ነን ቨርባል የሆነ ኔጎሽዬሽን ስኪላችን እነዚህ ፋክተር አላቸው ማለት ነው። ሶ number 9 is building self-confidence. Self-confidence is the state of being certain that a chosen course of action is best or most effective given the circumstance የሚለው ነገር እንግዲህ self confidence ማለት የወሰናቸው ነገሮች self confidence is a state of being what certain እርግጠኛ መሆን the chosen course of action የመረጥነው አክሽን ምን መሆን best or most effective መሆን እንትን መሆን ማለት ነው። እርግጠኛ መሆን በራስ መተማመን ነው። ያን አንድ ነገር የወሰነው ውሳኔ more important እንደሆነ ማሰብ። confidence can be described as subjective ነው። እንግዲህ confidence ምንለው subjective ነው። emotional state of mind ሊሆን ይችላል but is also represented statistically as a confidence level within which one may be certain that hypothesis will either be rejected or deemed possible። እንግዲህ አንዳንድ ሰው ዝም ብሎ ኮንፊደንስ የሚሆን ሰው አለ። አንዳንድ ሰው ደግሞ በሪዝና የሚሆን ሰው አለ ማለት ነው። አንዳንድ ሰው ምን ይሆን ሃይፖቴሲስ ሳይኖረው እዚህ ጋር ሃይፖቴሲስ ካለው ኮንፊደንስ ቢሆን ትክክል ነው። ብዙ ጊዜ እርግጠኛ የሚሆኑ ሰዎች አሉ፣ ኮንፊደንት የሚሆኑ ሰዎች አሉ ምንም ሳይኖራቸው። አንዳንድ ሰዎች ደግሞ ሃይፖቴሲስ ኖሯቸው እርግጠኛ ሆኑ እንትን ይላሉ። አንዳንዶች ደግሞ ፕላውሲብሊ ነው በግምት ገና ይሆናል በማለት። so self confidence is having confidence in oneself when considering a capability ማለት የሆነ ነገር አቅማችን ላይ ምንም እርግጠኞች መሆን የሆነ ነገር በአቅማችን እርግጠኛ ምን ሆነ ከሆነ እዚህ having confidence is one's capability considering our capability ከሆነ self confidence እንለዋለን። right overconfidence ምንለውስ ምንድነው? is having unmerited confidence እርግጠኛ ያልሆነ unmerited believing something or someone is capable when they are not የሆነ ነገር ሳይችል እርግጠኛ መሆን that is እንዲሁም ምን ይሉታል overconfidence የሚለው a confidence without evidence ይሁን ያለ ምንም ነገር የሆነ ኮንፊደንስ መሆን that is but you have to be self confidence on your oneself when considering your capability ያችሁ ላይ ነው እንጂ
ዝም ብሎ ዓለምን ወይም ገና በግምት ይሆናል ብሎ ዲምድ የሆነ ነገር የጨለመ ነገር ሳይሆን ወይም ሪጀክትድ የሆነ ነገር ሳይሆን እነዚህን የራሳችሁን ፖቴንሻል አቃችሁን እርግጠኛ መሆን ያለባችሁ። ምክንያቱም ኢኮኖሚክ ላይ ደግሞ ከባድ ተጽዕኖ ሊያመጣባችሁ ይችላል ማለት ነው። ኤቪደንስ ከሌላችሁ ማለት ነው። ዊዛውት ኤቪደንስ ኮንፊደንስ ካለ ይከብዳል። ሶ ካራክተሪስቲክስ ኦፍ ሰልፍ ኮንፊደንስ ፐርሰን ዋትስ ካራክተሪስቲክስ ኦፍ ሰልፍ ኮንፊደንስ ፐርሰን A person with self-confidence may exhibit some of the following characteristics. Risk take ያደርጋል። willing to take risk አዎ ሪስኮችን ለመውሰድ willing ነው። go extra mile to achieve better things ምንም እስከፈለገው ድረስ ይሄዳል አቺቭ ለማድረግ ጎሎች ማለት ነው። ኢንዲፔንደንት ነው። entrepreneurs like to be their own master ነው። የራሱ ማስተር ነው። responsible for their own decision ነው። ሪስፖንሲብል ተጠያቂ ይሆናል በዛ ራስ በወሰነ ውሳኔ። ፐርሰቨርስ ነው። ሁሌም ይሰራል፣ ሁሌም ኤፈርትፉል ነው። ስለዚህ ኢንዱር ነው። ሰርቫይቭ ሴት ባክ ኤንድ ኮንቲኒው ቱ ቢልድ ሰልፍ ኮንፊደንስ ኢን ዋትኤቨር ዩ ዱ ኢን ዮር ቢዝነስ። ምንም ቢሆን ምንድን ኢንዱር ነው፣ ኮንሲስተንት ነው። ሰርቫይቭ ሴት ባክ ኤንድ ኮንቲኒው ቱ ቢልድ ሰልፍ ኮንፊደንስ። able to learn, live with failure. Entrepreneurs are going to make mistakes. ሁሌም ሚስቴክ ሊሰሩ ይችላሉ ኢንተርፕሬነሮች። ግን ስህተታቸውን አርመው ግን ምን ይሆናሉ? ይቀጥላሉ ማለት ነው። they are humans. They make mistake. Everyone makes a mistake. No one is perfect around the world. So anyone who is person is make a mistake. ስለዚህ በሚስቴክ በመስራታቸው አፍራድ አይሆኑም። they are not failure. They are not considering themselves as a failure. Instead, what? Going to make mistakes but they learn from their mistakes and move on. ሚስቴካቸው ላይ ይማራሉ። ከሚስቴካቸው ይማሩና they move on. Ability to find happiness and contentment in works. ሁሌም ይደስታሉ። doing what you believe to be right. Even if other mocks criticize for you. Criticize እንኳን ቢያደርጓቸው እነሱ ምን ይሆናሉ? they are what? believing to be right. ሁሌም ትክክለኛ ነው፣ ትክክል እንደሆኑ ያምናሉ። ለም በራሳቸው ታምናሉ። admitting mistakes and learning from them. ሚስቴክ ይሰራሉ፣ ከነዛም ከስተታቸው ይማራሉ። The other one, the 10 qualities of an entrepreneur is what? Listening to others. ኢንተርፕሬነር የምንላቸው እንግዲህ ሰዎችን ያዳምጣሉ። ምን አይነት አስተሳሰብ እንዳላቸው ያዳምጣሉ። ሀሳባቸውን ይወስዳሉ። ከእያንዳንዱ ሰው ሀሳብ ቴክ ያደርጋሉ። አያግዱም። ሰዎች እነሱ እኔ በላይ ምናምን ብሎ የኔ ትክክል ነው ምናምን ብሎ አይሉም። ሁሌም ከሌሎችም ሀሳብ ይቀበላሉ። they are not imposing his or her idea on others. በሌሎች ጫና ያሳድሩ። rather he or she listen to other people's and sphere of influence, analyze their inputs in line with his or own thinking and make the informed on a decision. decide ያደርጋሉ ማለት ነው። ትክክለኛ የሆነ ኢንፎርሜሽን ዲሳይድ ያደርጋሉ። ሰዎችን እኔ ትክክል ነኝ አንተ ትክክል አይደለም ምናምን አይሉም። ሁሉንም ሀሳብ ይቀበላሉ። ከዛ በኋላ ኢንፎርምድ የሆነ ትክክለኛ የሆነ ዲሲሽን ዲሳይድ ያደርጋሉ ማለት ነው። the last quality of entrepreneurship is what? demonstrating leadership. ሁሌም ሊደርሺፕነታቸውን ያሳያሉ። an entrepreneur does not only do things by him or herself but also gets things done through others. ሌሎችም እንዲሰሩ ይፈልጋል። ሌሎችም አንድ ካምፓኒ ላይ ሲሰሩ ለምሳሌ ሌሎች እንዲሰሩ ያሳያሉ። እንዲሰሩ ነው ያደርጋቸው፣ ያሳያቸዋል፣ ዲሞንስትሬት ያደርጋቸዋል። ኢንተርፕሬነርስ ኢንስፓየር ያደርጋሉ፣ ኢንኮሬጅ ያደርጋሉ፣ ያበረታታል፣ ያነሳሳል። ሊድ አዘርስ ቱ አንደርቴክ ዘ ጊቨን ዲዩቲ ኢን ታይም። በሰዓቱ ሁሉ ነገር እንዲፈጸም ምን ይሆናል? ቴክ ያደርጋል፣ ሪስፖንሲቢሊቲ ይወስዳል ማለት ነው። So as an entrepreneur you have to have those 11 qualities. Unless you don't have,
you have to work on them to have those qualities and to become a real entrepreneur person in the future, because entrepreneurship is very important. Being an entrepreneur is more than everything. So in the next video we will meet in entrepreneur skills የሚለውን በቀጣይ የምናይ ይሆናል።